ሰላም ሰላም ውድ የቢኒ ኦንላይን ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬ ለውራዎች የመጣሁት ከዚህ በፊት እንደምታውቁት በዚህ ቻናል ላይ ራሱ ስለ ክሪፕቶ ትሬዲንግ በተለይ ክሪፕቶ ፊውቸር ትሬዲንግ ላይ እንዴት ትሬድ ማድረግ እንደምንችል ፊውቸር ትሬዲንግ ምንድን ነው ለየት የሚያደርገው ከሚለው ጀምሮ ሙሉ ፕሮሰሱን በፓርት በፓርት እያረኩ አሳየቻለሁ። እንዴት ክሪፕቶ ትሬድ ማድረግ እንደሚቻል በተለይ ደግሞ ፊውቸር ትሬዲንግን እንዴት ትሬድ ማድረግ እንደሚቻል ራሴ ትሬድ እያደረኩኝ ኪሳራና ትርፉም እንዴት እንደሚሰላ በፓርት በፓርት ወደ አራት ፓርት ይመስለኛል አሳይቼ ነበረ። በእያንዳንዱ ቪዲዮ ላይ ግን ምን ያህል ሪስክ እንደሆነ፣ ምን ያህል ካልተጠነቀቃችሁ ገንዘባችሁን ልትከስሩ እንደምትችሉ አስረድቻለሁ። በተለይ ደግሞ ዴይ ትሬዲንግ የሚባለው ምን ያህል ሪስክ እንደሆኑ የተወሰኑ ኢንተርኔት ላይ ሰርች ሳደርግ ያገኘኋቸውን ስታስቲክሶች ላካፍላችሁ ነው። 100% እርግጠኛ አይደለሁም ስለ ቁጥሮቹ፣ ኤንዌስ ግን እውነት ይመስላሉ ዳታዎቹ ሲታዩ። ስለዚህ የተወሰነ ላካፍላችሁ። ዴይ ትሬዲንግ ላይ ትሬድ የሚያደርጉ ሰዎች ኦልሞስት 80% ከሁለት ዓመት በላይ አይዘልቁም፣ ከስረው ወይንም ጥለው ይወጣሉ ማለት ነው። ሌላው ፋክት ደግሞ ከነዚህ ከሚወጡት ራሱ 80% ሁለት ዓመት ሳይሞላ ይወጣሉ ብለናል። 40% ግን አንድ ወር እንኳን ሳይሞላቸው ጥለው ይወጣሉ ወይንም በኪሳራ ይወጣሉ ማለት ነው። አስቡት፣ 100 ሰዎች ይህን ትሬዲንግ ቢጀምሩ 80% እስከ ምናልባት ሁለት ዓመት ሊታገሉ ይችላሉ። መጨረሻቸው ግን ከስር ሆኖ የሚወጡት 40% የሚሆኑት ግን ገና አንድ ወር እንኳን በዓለም ላይ ካሉት ትሬድ ከሚያደርጉት 40% የሚሆኑት አንድ ወር እንኳን ትሬድ ሳያደርጉ በኪሳራ ይወጣሉ ነው የሚለው። በሶስት ዓመት ውስጥ 13% ብቻ ይቀራሉ። በአምስት ዓመት ውስጥ ደግሞ 7% ብቻ ይቀራሉ። ይሄ ደግሞ ያስቃል። 10 ዓመት ትሬድ የሚያደርጉት ሰዎች ራሱ ሙሉ ፕሮፋይላቸውን ሲያዩት ምንም ፕሮፊት የለም። 10 ዓመት ትሬድ አድርገው ራሱ እየከሰሩ ነው፣ ግን ስቲል ትሬድ ያደርጋሉ ነው። በጣም ትልቁ ነገር ይሄ ነው። ብዙዎቻችሁ ራሳችሁንም የሞከራችሁም ትኖራላችሁ። ብዙዎቻችን እንከስራለን ግን ከነገ ከዛሬ ነገ ከነገ ከነገ ወዲያ ምናምን የሚሻሻል በቃ ነገ የሚሻሻል ነገ የምናተርፍ ይመስለናል እንጂ ኢቨን ስትራቴጂ ለመቀየር እንኳን ብዙ አንደፍርም። ከዴይ ትሬደሮች ውስጥ ትሬድ ከሚያደርጉት ቁጥሩ እርግጠኛ ነው 95% ወር እስከ 97% ድረስ ከስረው ይወጣሉ ነው የሚለው። አስቡት፣ ዴይ ትሬድ ላይ ከሚያደርጉት 97 ወር 95 እንኳን ምንለው 95% ሰዎች ከስረው ይወጣሉ ማለት በጣም በጣም ትልቅ ቁጥር ነው። 100 ሰው ትሬድ ቢያደርግ 97ቱ ከስሩ ይወጣሉ ማለት ነው። ሶ እንደ 90ውን ቀንሰን ራሱ 10% አትራፊ ነው 90% የሚከስረው ራሱ ብንል ትሬድ ከሚያደርጉት 90% ይከስራል ብለን ብናስብ ራሱ በጣም በጣም ብዙ ቁጥር ነው። ስለዚህ 10% ከሆኑ አትራፊ እናንተ ትሬድ ስታደርጉ ከአስር ፐርሰንቶች ውስጥ ለመሆን ምን ያህል ትግልና ምን ያህል በደንብ አናላይስ እና ሪሰርች ማድረግ እንደሚጠይቅ ልታስቡት ትችላላችሁ። ሶ በአጠቃላይ ግን በክሪፕቶ ትሬዲንግ ትርፋማ ለመሆን ኦልሞስት 90% የሚከስር ስለሆነ ከ10% ውስጥ ለመግባት ነው ማለት ነው ትግሉ። ስለዚህ 10% ውስጥ ለመግባት ምን ያህል ከባድ ሊሆን እንደሚችል እንዲሁ ቁጥሩን አይቶ መገመት ይቻላል። ሌላው ግን ከሁሉም በላይ ልነግራችሁ የምፈልገው በጣም በጣም መጠንቀቅ እንዳለባችሁ ነው። በተለይ ፊውቸር ላይ ደግሞ ሲሆን ይሄ ሬት ይጨምራል። ኦብቪየስሊ ይሄኛው የስቶክንም ምናምን ጨምሮ ነው አጠቃላይ የዴይ ትሬድ ስታቲስቲክስ። ሶ ጋይስ የክሪፕቶ ትሬዲንጋችሁ አሪፍ እንዲሆን እመኛለሁ። እንዳልኳችሁ በጣም በከፍተኛ ጥንቃቄ ትሬድ ብታረጉ መልካም ነው። የትርፍ ሳምንት ይሁንላችሁ። በቀጣይ ሳምንት አገኛችኋለሁ። ሰላም ሁኑልኝ። ቻው።